አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ተመልሼ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት እንደምታዩት የሱፍራ ዲዛይን ነው። የምትፈልጉትን አይነት ዲዛይን ንገሩኝ፣ ደግሞ ኮሜንት ላይ ያስቀምጡልኝ እየሰራሁ አሳያችኋለሁ ማለት ነው። መጀመሪያ እስኪ ዲዛይኖቹን ላሳያችሁ። ለዩቲዩብ ቻናል አዲስ ሆናችሁ ላይክ፣ ሸር፣ ሰብስክራይብ በማድረግ ቤተሰብ ሁኑ። እናንተ ፈልጋችሁት አይነት ዲዛይን ወይም ደግሞ እናንተ ፈልጋችሁ አይነት ከለር መምረጥ ትችላላችሁ ማለት ነው። በነገራችን ላይ ማንኛውም ሱፍራ ላይ አረንጓዴ ነገር በጣም እወዳለሁ። እናንተ ደግሞ የምትፈልጉት አይነት ከለር ማለት ትችላላችሁ፣ የምትፈልጉት ዲዛይን። ይህንን እየሰራሁ አሳይቻችኋለሁኝ። ሌላ ቪዲዮ ላይ ማየት ትችላላችሁ ገብታችሁ ማለት ነው። እንደምታዩት ይህን መስራት ትወዳላችሁ ብዬ ተስፋ አድርጋለሁ። ቻናሌ ላይክ፣ ሸር፣ ሰብስክራይብ በማድረግ ቤተሰብ ሆኑ። የዚህንም ዲዛይን አሳይቻችኋለሁ። ሁለተኛ ነው ማሳያችሁ፣ ዩቲዩብ ላይ ተገኝታላችሁ ማለት ነው። ይህ ደግሞ የኢትዮጵያን አረንጓዴ ቢጫ ቀይ ይዟል። አረንጓዴ ቢጫ ቀይ ከለር ነው የያዘው። ደስ ይላል። ይህም ሁለተኛ ነው አሳይቻችኋለሁ። ቅድም መጀመሪያ ላይ አሰራሩንም ሰርቻለሁ ማለት ነው። ይህ ገና ጌጠማ አልተጨረሰም።
ቅዱስ መጾም ረመዳን ነው። ረመዳን እንደ ኢድራችን ኮሜንት ላይ ቁጥር አስቀምጥላችኋለሁ። በቁጥሩ የደወላችሁ ደግሞ በዋትስአፕ መጥለብ ትችላላችሁ የምትፈልጉትን። አላህ በሰላም እንደ ረመዳን ያድርሰን ኢንሻአላህ። ስለተከታተላችሁ ከልብ አድርጌ አመሰግናለሁ። ለቻናሌ አዲስ ሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ሁኑ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላሙን ልበያላችሁበት። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።